ሰላም ሰላም ውድነ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ ፒስ እኔ ያለው እግዚአብሔር ይመስገን ይሁን። በዛሬ ቪዲዮ የምናየው ደግሞ በኦንላይን ብር የምንሰራበትን አንድ ዌብሳይት ተጠቁማችኋለሁ ማለት ነው። ይህ ዌብሳይት በጣም ምርጥና አሪፍ የሆነ የኦንላይን ስራ ነው። ምንድነው እዛ ዌብሳይት ላይ የምንሰራው ካላችሁ ፎቶ ቤት የሚሰሩ ስራዎችን ለምሳሌ ቴንክ ዩ ካርድ ሊሆን ይችላል፣ የቲሸርት ስራ ሊሆን ይችላል፣ ዲዛይን ማድረግ ቲሸርት ላይ የሚሰሩ ነገሮችን ወይም ደግሞ የተለያዩ ፎቶ ባነር ሊሆን ይችላል። እነዚህ የሚሰሩትን ነገሮች እንዴት አድርገን በብር መለወጥ እንችላለን፣ የምንሰራውን ነገር በብር መለወጥ እንችላለን የሚለው ነው ማሳያቸው። እንግዲህ የፎቶ ልምድ የለንም፣ ፎቶ ኤዲቲንግ ወይም ደግሞ አዶቤ ፎቶሾፕ ራሱ ልምድ የለንም ካላችሁ በጣም ቀላል የሆነ ምንም ልምድ የማይጠይቅ ግን አንድ ዌብሳይት አሳያችኋለሁ። እንግዲህ ይህ ዌብሳይት አኩኩሉ ቲቪ ላይ ወይም ደግሞ አብሪሎ ኤችዲ የሰራው ቪዲዮ አለ። እሱ ያንን ተምኔት ለመስራት ብቻ ነው የጠቀምበት። እኔ ግን እንዴት አድርገን ያንን ተምኔት ብቻ መስራት ሳይሆን ብር እንዴት አድርገን መስራት እንደምችል አሳያችኋለሁ። ምናልባት አሁን የማወራው ነገር ላይገባችሁ ይችላል። አሁን ቀጣይ አሳያችኋለሁ ማለት ነው። ለመጀመሪያ ጊዜ ግን ወደ ቻናል የመጣችሁ ካላችሁ የቻናሉ ስም ባሳብቲም ነው፣ ለዩኒትም ደግሞ ባስሌ ነው። በቻናል ላይ የተለያዩ የኦንላይን ስራዎች እንዲሁም ዩቱብ ሰብስክራይብ እና ዌስት ታይማችሁ የምታሳድጉበት የአኒሜሽን ፊልም አሰራር ሁሉ በቻናል ላይ ለቅቅ ያለ ማለት ነው። እነዚህ ሁሉ ለማግኘት ተፈለጋችሁ እዚህ ፊት ለፊት ፕሌሊስት ያለ ፕሌሊስት ሚሊዮን አንዴ ክሊክ ታደረጋላችሁ፣ ወይም ደግሞ ከዚህ ቪዲዮ ስር የፕሌሊስት ሊንኮች አሉ ማለት ነው። እነሱን ገብታችሁ ማየት ትችላላችሁ። በዛው ለዚህ ቻናል አዲስ ከሆናችሁ በድጋሚ ሰብስክራይብ በማድረግ የዚህ ቻናል ደንበኛ መሆን ትችላላችሁ። የደውሏ ምልክት ነክታችሁ ደግሞ ኦል ብታደርጉ በአንድ ቀንና በሁለት ቀን ልዩነት የምለቃቸው ቪዲዮዎች ቀጥታ ወደ እናንተ ይደርሳሉ ማለት ነው። እሺ ተመልካቾች፣ እንግዲህ ይሄ ነው ዌብሳይቱ ማለት ነው። ካናቫ ይባላል ማለት ነው። እንግዲህ አብሬሎ ወይም ደግሞ አይ ቲንክ አብሬሎ ኤችዲ ቻናል ላይ ወይ ደግሞ አኩኩሉ ቲዩብ ላይ ስለዚህ ዌብሳይት ተናግሮ ነበረ ማለትም በዚህ ዌብሳይት ተብኔል መስራት ይቻላል፣ ዩቱብ ተብኔላችሁን መስራት ትችላላችሁ የሚል ሰርቶ ነበር። ነገር ግን ዛሬ የማሳያችሁ በተምኔል ብቻ ሳይሆን እኛ ጀስት በዚህ የምንጠቀመው ብዙዎች ለዩቱብ ተምኔላችሁ ነው። እኔ ግን ዛሬ የማሳያችሁ በዚህ ብዙ አይነት ዲዛይን የሆኑ ልብሶች አሉ ማለት ነው። ለምሳሌ ቲሸርት ሊሆን ይችላል፣ የዌብሳይት ባነር መስራትም ትችላላችሁ። የተለያዩ ነገሮች እዚህ ላይ ያሉ እዚህ ላይ ያሉትን ነገሮች እየወሰደ በብር እንዴት መሸጥ እንደምንችል ነው ማሳያችሁ። በጣም ቀላልና ኢዚ ነው። ይህን ቪዲዮ እስከ መጨረሻው ፕሊስ ተከታተሉ። አንዳንድ ልጆች ቪዲዮን ሳጨርሱ እያያችሁ የምትጠይቁ ልጆች አላችሁ እና ፕሊስ ጥፍጥፍ ብዬ ያመጣኋትን መረጃ ጀምራችሁ እየተዋችሁ ባትወጥሩ ነው ላለው። ከዛም በኋላ እዚህ ፊት ለፊት ሳይን አፕ የሚላለ እንግዲህ ካናቫ የሚባለው ዌብሳይት ላይ ለመግባት መጀመሪያ ሳይን አፕ እናደርጋለን። ሳይን አፕ የሚለውን አንድ ክሊክ እናደርጋለን። ከዛም ተመልካቹ ሳይን አፕ ካደረግን በኋላ እዚህ ጋር ያማረጠናል፣ በጂሜል ወይስ በፌስቡክ ይለና ማለት ነው። እኔ ቀጥታ ሳይን አፕ ዊዝ ኢሜል እለዋለሁ። ከዛ እዚህ ጋር ኔም ይለኛል፣ አበበ እለዋለሁ። አበበ ደበበ አልኩት። ኢሜል አለኝ፣ ኢሜል አስገባሁለት። ፓስወርድ አለኝ ማለት ነው። ፓስወርድ አለ፣ ፓስወርድ ማስገባለታለሁ። ከዛ ካስገባውለት በኋላ እዚህ ጋር ጌት ስታርትድ የሚላለ ጌት ስታርትድ የሚለውን አንድ ክሊክ እናደርጋለን። ከዛን ተመልካቾች እንግዲህ እዚህ ጋር ያማረጠና ፐርሰናል ቲቸር፣ ኖን ፕሮፊት ኦር ቻሪቲ ምናምን እዚህ ጋር የሚላለ ቀጥታ አንዱ መምረጥ ትችላላችሁ። እኔ እዚህ ጋር ፊት ለፊት ያለውን ፐርሰናል የሚለውን አንድ ክሊክ አደረግኩት። ከዛ እንደዚህ ካመጣላችሁ በኋላ እዚህ ጋር መታችሁ ሜቢ ሌተር ማለት ትችላላችሁ፣ ወይም ደግሞ ትራይ ኢት ፍሪ ፎር 30 ዴይስ የሚለውን ተርማን መካት ትችላላችሁ። እኔ ዝም ብዬ ሜቢ ሌተር የሚለውን አንድ ክሊክ አደረገዋለሁ። ከዛን ተመልካቾች እንግዲህ እዚህ ጋር እንደምታዩት ብዙ አይነቶች ዲዛይን ይወጣላቸው፣ ሎጎዎች አሉ፣ ፖስተር አለ፣ ኢንቫይቴሽን ካርዶች አሉ ማለት ነው። ኢንስታግራም ፖስት ሁላ እዚህ ጋር አለ ማለት ነው። እኔ አሁን ለምሳሌ የፈለግኩት እዚህ ጋር ፊት ለፊት ሄድና ማለት ነው ቲ ብዬ ቲሸርት ብዬ ጻፍኩኝ ማለት ነው። ከዛ ኢንተር፣ ከዛ እዚህ ጋር ቲሸርት ብዬ ሰርች አደረግ ማለት ነው። እዚህ ጋር ኖርማል ቲሸርት የሚል አመጣልኝ ማለት ነው። እዚህ ጋር ፕሮፌሽናል ቲሸርት፣ ክሪስማስ ቲሸርት፣ ስፖርት ቲሸርት፣ የስፖርት ቲሸርቶች አሉ ማለት ነው። እኔ ዝም ብዬ የምንለዋለሁ እዚህ ጋር ፕሮፌሽናል ቲሸርት የሚለውን አንድ ክሊክ አደርገዋለሁ። ባይዘዊ ይህን ነገር ስትጠቀሙ ማለት ነው በሞባይል መጠቀም በኮምፒውተር መጠቀም ትችላላችሁ። በሞባይል የምትጠቀሙ በጎግል ክሮም ገብታችሁ ሶስት ሰረዟን ነካችሁ ዴስክቶፕ ሞድ ብታደረጉት፣ እኔ ማድረገውም በኮምፒውተር የምጠቀመው ማለት ነው። እናንተ በሞባይላችሁ ልትከታተሉ ትችላላችሁ። ከዛም በኋላ እዚህ ጋር ብዙ አይነት ቲሸርቶችን ያመጣልኛል። እዚህ ጋር ብራንዳቸውን የሚያመጣልኝ ማለት ነው። እኔ እነዚህ አንዱ መርጣለሁ ማለት ነው። ለምሳሌ እዚህ ውስጥ ከተዘረዘሩት ውስጥ ማለት ነው አንዱን ልምረጥ። እስቲ ደስ የሚለውን እንምረጥና ለምሳሌ ይሄኛው ተመቸኝ እንበል። ይህንን አንዴ ክሊክ አደርገዋለሁ። ከዛም ክሊክ ሳደርገው ማለት ነው እዚህ ጋር እንደምታዩት አርት ኢዝ ላይፍ ምናምን የሚላለ ማለት ነው። እናንተ ኤዲት ማድረግ ትችላላችሁ፣ የራሳችሁ ለማድረግ ከፈለጋችሁ ኤዲት ማድረግ ትችላላችሁ። እኔ ኤግዛምፕል ነው እዚህ ጋር የማሳያችሁ። እዚህ ውስጥ ያለውን ደብል ክሊክ አደርገዋለሁ። ከዛም በኋላ አበበ ልበለው፣ አበበ። ከዛም እችኛ ስፔሷን ወደዚህ አረጋት አለው እችኛ ትንሽ አነስል አድርጋት። እንደምታዩት አበበ ብሏል። እንግዲህ እኔ እዚህ ጋር ማሳያችሁ ኤግዛምፕል ነው። እናንተ የፈለጋችሁትን ማሳመር ትችላላችሁ በራሳችሁ ቴክስት። እኔ ለኤግዛምፕል ስለሆነ ፎር ኤግዛምፕል አበበ ይላል። አበበ ኢዝ ላይፍ በቃ ጀስት ይሄንን ኤግዛምፕል ስለሆነ እናንተ ከፈለጋችሁም ይሄንን
ወደ ጎን ማርክ ትችላላችሁ። ከፈለጋችሁ ደግሞ ጭራሹን ማጥፋት ትችላላችሁ ማለት ነው። እኔ ይሄንን ለኤግዛምፕል ስለሆነ አስቀምጣለሁ። ከፈለጋችሁ ደግሞ ወደ ጎን ሄዳችሁ ደግሞ ሌላ ማማራጭ ማርክ ትችላላችሁ። እንደገና ደግሞ ምን ታረጋላችሁ? ቴክስት አለ። ቴክስት ኢን ቴክስት ሚሊዮን አንዴ ክሊክ አረጋችሁ ሄድላይን ወይንም ደግሞ እነዚህን ጽሑፎች እዚህ ውስጥ ማስገባት ትችላላችሁ ማለት ነው። ወይንም ደግሞ ቴክስት ማርክ መጻፍን ትችላላችሁ ሌሎች ቴክስቶችን እና ባክግራውንድን ከፈለጋችሁ ባክግራውንዱን አንዴ ክሊክ ታረጋላችሁ። እዚህ ጋር ያለው ነጭ ከሆነ ነጭ ሚሊዮን ስትነኩት አያችሁ እዚህ ጋር ነጭ ይሆናል ማለት ነው። እንደገና የፈለጋችሁትን ከለር በመነኩ ጊዜ አውቶማቲካሊ እዚህ ጋር ይቀያየራል ማለት ነው። እንደገና ደግሞ እዚህ ጋር ከሚያመጣላችሁ ውስጥ እንደዚህ በመትነኩ ጊዜ እዚህ ጋር ይመጣላችኋል፣ ባክግራውንዱን ይቀያየራል ማለት ነው። እንግዲህ ይሄኛው እንደዚህ ካደረግን በኋላ ዲዛይን ነው እንግዲህ እዚህ ጋር ማሳያችሁ የቲሸርት ላይ የሚደረጉ ዲዛይኖች ናቸው። ከዛን አሁን ይሄ ተመቸኝ ልበል፣ ይሄ ቲሸርት ተመቸኝ ልበል፣ ይሄ የሰሮት ቲሸርቱ ስለተመቸኝ ምን አረጋለሁ? እዚህ ከላይ ማለት ነው ይሄድና ዳውንሎድ ምትላለች፣ ዳውንሎድ ምትለዋን አንዴ ክሊክ አረጋታለሁ። ከዛም በኋላ እዚህ ጋር ፒኤንጂ ይለኛል። ፒኤንጂ ሰገስት የሚሆኑ በፒኤንጂ ነው የሚመረጠው እያለኝ ነው። ከፈለጋችሁ ገብታችሁ በጂፒጂ በፒዲኤፍ ማውረድ ትችላላችሁ። እኔ በፒኤንጂ አረገውና እዚህ ጋር ዳውንሎድ የሚለውን አንዴ ክሊክ ሳደርገው ቀጥታ ይወርድልኛል ማለት ነው። በሞባይላችሁ ወይም በኮምፒውተራችሁ ቀጥታ ዳውንሎድ ማድረግ ትችላላችሁ። እንግዲህ ይህንን ዳውንሎድ ያደረግነው ነገር እንዴት ነው ወደ ብር መቀየር? ምክንያቱም እዚህ ጋር ነፃ ናቸው። ማንም ሰዎች እየመጡ ከዚህ ጋር ኤዲት እያደረጉ ብዙ ሰዎች ፌመስ የሆኑ ዩቱበሮች እንኳን እዚህ ጋር መጥተው ነው ታብ ላይ የሚሰሩት ማለት ነው። ያው አኩኩሉ ቲቪ ላይም ሲናገር የሰማችሁት ይመስለኛል። ሶ ምን እናደርጋለን? ይህንን እዚህ ጋር የሰራናቸውን ነገሮች ኤዲት ያደረግናቸውን ነገሮች እንዴት ነው ወደ ብር መቀየር የሚችለው ካላችሁ እዚህ ጋር ዲዛይን ክራውድ የሚባል ዌብሳይት አለ ማለት ነው። በጣም ምርጥ የሆነ ዌብሳይት ነው። በቀን ውስጥ $150 በላይ መስራት የምችል ነው። እንግዲህ ከአንድ ሰው መስራት ትችላላችሁ። እዚህ ጋር እንደምታዩት ማለት ነው የተለያዩ ቲሸርቶች አሉ፣ የመጽሐፍ ከቨሮች አሉ፣ በጣም ብዙ ነገሮች አሉ ማለት ነው። እዚህ ጋር ኢቨን የመጠጥ ላይ መጠጦች ላይ ራሱ የሚደረጉ ዲዛይኖች አሉ። ምን ማድረግ ነው ለምሳሌ ቅዱስ ጊዮርጊስ ቢራ ምናምን ቢኖር ማለት ነው እዛ ላይ የሚደረጉ ሎጎች ምናምን ሎጎ ራሱ መስራት ትችላላችሁ ማለት ነው። እና ምርጥ ነው። ኢቨን በካናቫ ማለት ነው ሎጎ ማግኘት ትችላላችሁ። ሎጎ ሰርች አድርጋችሁ ራሱ የሎጎ አይከን አምጥታችሁ እዚህ ዌብሳይት ላይ መሸጥ ትችላላችሁ። እንዴት ነው መሸጥ የሚቻለው ካላችሁ ደግሞ በጣም ቀላል ነው። ከፈለጋችሁ ወደታች ዝቅ ብላችሁ ስለዚህ ስለ ዲዛይን ክራውድ መረጃ ማግኘት ትችላላችሁ ማለት ነው። ወደታች ዝቅ ብላችሁ ማንበብ ትችላላችሁ። እኔ ግን እዚህ ጋር ማሳያችሁ እንዴት አካውንት ከፍታችሁ ብር ማግኘት እንደምችሉ ነው። አሁን እዚህ ጋር ማሳያችሁ እዚህ ጋር ወደ ላይ ሄዳችሁ ከፍ እንድትሉ ሎጊን እና ሬጅስተር የሚላለ ማለት ነው። እኛ ምን እናደርጋለን? ሬጅስተር የምትለዋል አንዴ ክሊክ እናደርጋለን። ከዛ ተመልካቾች እዚህ ጋር እንደምታዩት ማለት ነው ክሬት ፍሪ አካውንት ሲላ ማለት ነው ፈርስት ኔም ይለኛል ማለት ነው። እዚህ ጋር የመጀመሪያ ስም አስገባለኝ አበበ ለዋለሁ ማለት ነው። ከዛን አንዴ ቀረብ አድርጌ ላሳያችሁ። እዚህ ጋር ስም አስገባውለት፣ ኢሜል አስገባለኝ፣ ኢሜልንም አስገባለሁ። ከዛም በኋላ ኢሜል ካስገባው በኋላ ፓስወርድ ፈጠረለት አለኝ፣ ፓስወርድ አስገባለት አለው። ከዛ እዚህ ጋር ምን ይለኛ ማለት ነው ከስተመር ነው ወይስ ዲዛይነር ይለኛ ማለት ነው። እዚህ ጋር እንግዲህ እዚህ ዌብሳይት ላይ ሲመጡ ለመግዛት ወይም ለመሸጥ ነው፣ ባይ ኤንድ ሴል ማለት ነው። ምርት ካላችሁ ወይም ደግሞ ራሳችሁ ዲዛይነር ከሆናችሁ ምን ታረጋላችሁ ማለት ነው፣ እዚህ መታችሁ ዲዛይን ያረጋችሁትን ነገር በብር መሸጥ ትችላላችሁ። ወይም ደግሞ ዲዛይን የሆኑ ነገሮች መግዛት ከፈለጋችሁ ለዌብሳይታችሁ ወይም ደግሞ ለዩቱባችሁ ለየትኛውም ነገር መግዛት ከፈለጋችሁ ደግሞ እዚህ ዌብሳይት ላይ ገብታችሁ አይም ከስተመር ማለት ትችላላችሁ። ነገር ግን እኛ አም ዲዛይነር ወይም ደግሞ ዲዛይን ያደረግነውን ነገር ለመሸጥ ስለሆነ እዚህ ጋር አም ዲዛይነር ምትለዋን አንዴ ክሊክ እናደረግና እዚህ ጋር ኮንቲኒ ምትለዋን አንዴ ክሊክ እናደረጋለን። እሺ ተመልካች እዚህ ጋር ምን አለማለት ነው ዲስፕሌይ ኔም አለማለት ነው። እዚህ ጋር ዲስፕሌይ ለሰዎች የሚታየው ስም ምንድን ነው አለኝ። እዚህ ጋር አበበ ከዛ ደበበ አልኩት። ከዛም በኋላ እዚህ ጋር የመጀመሪያውን ስም ፈርስት ኔም አለኝ ማለት ነው አበበ ለዋለሁ። ላስት ኔም ደበበ ደበብ አልኩት። ሀገር የት ነው ያለ አለኝ። እቺ ሊስት ምልክቷን አንድ ክሊክ እናደርግና ከኮምፒውተራችን ላይ ኢቲ የምትሏል ስንነካ ኢትዮጵያ ትመጣለች። ኢትዮጵያ እንናካለን ማለት ነው። ከዛ እዚህ ጋር የብር ክፍያ አማራጭ ምንድን ነው እያለኝ ነው። እዚህ ጋር በፔፓል እና በፒዮነር ነው የሚለው። በፒዮነር እንመርጣለን ማለት ነው። እኛ ምን እንመርጣለን ማለት ነው? በፒዮነር ያው እዚህ ጋር አማራጭ የክፍያ አማራጩን አንድ ክሊክ አድርገን ፔፓል እና ፒዮነር ይለናል። እኛ ኢትዮጵያ ውስጥ የሚሰራው ፒዮነር ነው። ስለ ፒዮነር አከፋፈት ደግሞ ከዚህ በፊት አሳይቻለሁ። ይሄ ቪዲዮ ልክ እንዳለቀ ኢንዲስክሪን ላይ የፒዮነር ቪዲዮ እንዴት ማስተር ካርድ በኢትዮጵያ ማግኘት እንደምችሉ የሚያሳይ ቪዲዮ ሰርቻለሁ ማለት ነው። እሱን አስገባላችኋለሁ ወይም ደግሞ ሀሳብ መስጫ ላይ አስቀምጥላችኋለሁ ወይም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። ከዛም በኋላ እዚህ ጋር ፒዮነርን ከመረጥን በኋላ ፔመንት ኢሜል አለ። በምንድን ነው ለምሳሌ ዩቱብ ለምሳሌ ፔፓል ካላችሁ በፔፓላችሁን የከፈታችሁት በኢሜል አድራሻችሁ ነው። ፒዮነር የምንከፍተው እንደዚ በኢሜል አድራሻችን ስለሆነ ፒዮነር የከፈትኩበትን ኢሜል አድራሻ አስገባሉ ማለት ነው። እንግዲህ እዚህ ጋር ኢሜል ስታስገቡ መጠንቀቅ ያለባችሁ ከዚህ በፊት
PayPal ካላችሁ ማለት ነው በPayPal እንዲከፈላችሁ ከፈለጋችሁ የPayPal ኢሜይላችሁ ወይም ደግሞ የፔነር ኢሜይላችሁ ነው እንግዲህ የማይሰራ ኢሜይል ያልከፈታችሁበትን ኢሜይል እንዳታስገቡ ሰርታችሁ መጨረሻ ላይ ብራችሁ ኪሳራ ስለሚሆንባችሁ ማለት ነው መጠንቀቅ አለባችሁ የከፈታችሁ ቬሪፋይድ የሆነ የፔነር አካውንት ብታስገቡ የተሻለ ነው ከዛ ኢሜይላችሁን ካስገባን በኋላ እዚህ ጋር create and account ሚላለ እሱን አንዴ ክሊክ እናደርጋለን እሺ ተመልካቾች እንግዲህ እንደምታዩት አካውንቱን ከፍቻለሁ ማለት ነው እንግዲህ ቬሪፋይድ አልሆነም ይህ አካውንት ምንም ቬሪፋይድ አልሆነም ማለት ነው ነገር ግን እዚህ ጋር መምረጥ እንችላለን ልክ አሁን ለምሳሌ እዚህ ጋር ያስመርጠናል እዚህ ጋር አሁን ለምሳሌ እኛ ልንከፍት የፈለግነው በሚድን አሁን ለምሳሌ እኛ ቀድም ያሳያችሁ ቲሸርት ነው በቲሸርት ነው ኤግዛምፕል እንግዲህ እዚህ ጋር ብዙ ነገሮች አሉ ቢዝነስ ካርድ አለ ዌብሳይት ፔጅ አለ አይኮኖች አሉ የተለያዩ ነገሮች አሉ ይሄው ባነር ኤዲኤስ ያለ የአድሰንስ ባነር ከፈለጋችሁ መስራትም ትችላላችሁ ማለት ነው ሎጎ እና ቲሸርት አለ እኔ እንግዲህ በቲሸርት ነው ቀደም ኤግዛምፕል ያሳያችሁ ማለት ነው ሶ ወይም ደግሞ መፈልጉት ነገር ወይም ደግሞ አይ እኔ በቲሸርት አይደለም በሌላም ነገር ነው መፈልገው ካላችሁ እዚህ ጋር ሴሌክት ኤ ዲዛይን ታይፕ ማለት ትችላላችሁ እዚህ ጋር ከፍታችሁ የፈለጋችሁትን ነገር ለምሳሌ ስለ አፕሊኬሽን ከሆነ አፕ ብላችሁ አፕ ዲዛይነር ነኝ ካላችሁ ደግሞ አፕ ወይም ደግሞ የአፕል ዲዛይነር ከሆናችሁም እንደዛው የሰላ አፕሊኬሽናችሁ እዛ ጋር ጽፋችሁ ማለት ነው ያመጣላችኋል ከዛ በዛ ዙሪያ ብር ማግኘት ትችላላችሁ ማለት ነው እኔ ኤግዛምፕል ለማሳየት ስለፈለኩኝ ቲሸርት የሚለውን ቲሸርት አንዴ ክሊክ አረጋለሁ ከዛም በኋላ እዚህ ጋር ኮንቲኒው ይላልኝ ኮንቲኒው የሚለውን አንዴ ክሊክ አረጋለሁ ማለት ነው እሺ ተመልካቾች እንግዲህ እንደምታዩት ማለት ታንክስ ዩ ሰሚት ዲዛይን ስክሪን ሃቭ ቢን ሪካርድድ ብሏል ማለት ነው አሁን የመረጥኩት ምን ሆነልኛ ማለት ነው ሪካርድ ሆኗል ተይዞልኛ ማለት ነው በዚህ ዙሪያ አረጋለሁ እንግዲህ እዚህ ጋር ኢሜይላችንን ቬሪፋይ አላደረግንም ማለት ነው ምን ማድረግ አለብን ኢሜይላችን ላይ ገብተን ቬሪፋይ ማድረግ አለብን ብሩን ለመጀመር ማለት ነው ከዛ እሱን ቬሪፋይ ከማድረግ በፊት እዚህ ጋር ያሉትን ዲቴሎች አንዴ ላብራራላችሁና ላሳያችሁ እዚህ ጋር የሰራችሁበትን ብር መጠን እዚህ ጋር ማግኘት ማየት ትችላላችሁ ለምሳሌ ብር ከአንድ ሰው ወይ ደግሞ ከብዙ ሰዎች የሰራችሁትን ብር እዚህ ጋር ያመጣላችሁ እንደዚህ አይነት ብር ሰርታል ይለኛል ሰብሚሽን ይላል ደግሞ ሰብሚሽን ማለት ለአንድ ሰው ለምሳሌ ልብስ እንዲሰራልኝ ያ ልብስ ዲዛይን ሰራን ይፈልጋሉ ካላችሁ ለዛ ሰውዬ ያላችሁን የሰራችሁትን ዲዛይን ስታስገቡለት እዚህ ጋር ይመዘገብላችኋል 0 የነበረው 1 2 ያለ ይገባላችኋል ማለት ነው ራንኩም እንደዛው ይገባላችኋል እዚህ ጋር ራሱ ብዙ አይነት የልብስ ዲዛይኖች አሉ ማለት ነው ሰዎች የሚፈልጉት ከዛ እዚህ ጋር ማን ኦፍ ሜን ሚል አለ ማለት ነው ይሄንን ከፍታችሁ ለምሳሌ ማየት ትችላላችሁ አሁን ለምሳሌ ይሄንን አንድ ክሊክ አድርጌልኝ እሺ ተመልካቾች እንግዲህ እንደምታዩት ማለት ነው ፔመንቱ አጠቃላይ ቶታል ፔመንቱ ማለት ነው $110 እንግዲህ ከአንድ ሰው ነው አንድ ሰው $100 $110 ማግኘት ይችላልላችሁ ፈርስት ፔመንቱ ማለት ነው እንደገና ደግሞ ፕሮጀክት ዲላይን ሚላለ ይህ ፕሮጀክት የሰው ያስገባው ፕሮጀክት ማለት ነው እንዲሰራለት የፈለገው ነገር የሚያበቃው ማለት ነው ፍራይዴ ዲሰምበር 25 ማለት ነው አሁን እንግዲህ ያለሁት ኤም ቪዲዮ ሪከርድ በማድረግበት ጊዜ 22 ነው ማለት ነው 22 ላይ ነው ከሶስት ቀን በኋላ ይሄ ነገር ፕሮጀክቱ ያልቃል ማለት ነው ማንንም ሰው ከዚህ ሰው ይጋ ዴል ወይም ደግሞ መስማማት አይችልም ማለት ነው እንግዲህ እዚህ ጋር እንደምታዩት አርቱ ዋች ሊስት ሚላለ አርቱ ዋች ሊስት ሚሎን አንድ ክሊክ ብታረጉት ልክ እንደ ማርኮ ነው ይቀመጥላችኋል ማለት ነው እሱ እንዴት ነው አሳያችኋለሁ ነገር ግን አሁን ለምሳሌ ኤ ሶዬ የሰራሁት ዲዛይን አለ ማለት ነው ኤ ሶዬ በፈለገው ዲዛይን አለ ለምሳሌ ላስገባለት ብፈልግ ሰብሚት ዩር ዲዛይን ሚላለ ሰብሚት ዩር ዲዛይን ሚሎን አንድ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር ፋይል አፕሎድ ይለኛል ማለት ነው ልክ እንደ ዩቲዩብ ነገር ትንሽ ተመሳሳይ ነገር አለው እዚህ ጋር አፕሎድ አደረጉ ማለት ነው ቀጥታ እዚህ ጋር ክሊክ በማድረግ ከኮምፒውተራችሁ ላይ ሜት ስላላችሁ ወይም ደግሞ ከኮምፒውተራችሁ ላይ ዳውንሎድ ያደረጋችሁትን ማለት ነው ከዚህ ከካናባ ላይ ዳውንሎድ ያደረጋችሁትን እየሰሳብ አድርጋችሁት ማለት ነው እዚህ ላይ ልቅቅ ስታደርጉት ቀጥታ ይገባል ማለት ነው ወይም ደግሞ ይሄንን ክሊክ በማድረግ ፎቶ መምረጥ ስላላችሁ አንዲም ደግሞ ዲዛይን ታይትል ሚላል የዲዛይኑ ስም ምንድነው እየሰራችሁ ዲዛይን ታይትሉ ምንድነው ይላል ታይትሉንም ታስገቡለታላችሁ ማለት ነው እንደገና ደግሞ እዚህ ጋር ዲስክሪፕሽን ሶሪ ታግ ሚላል ማለት ነው ታግ ምትሏን አንዴ ክሊክ አድርገ ነው ማለት ነው አሜዚንግ ለምሳሌ አሜዚንግ እንበለው amazing ሚለው አሁን ለምሳሌ እዚህ ጋር አመጣልኝ ማለት ነው ፓናማ እና ብዙ ነገሮች አሉ ማለት ነው እነዚህ ላይ ያሉትን ከፈለጋችሁ ክሊክ በማድረግ ማስገባት ይችላልላችሁ ልክ YouTube ላይ YouTube ቪዲዮአችሁ እንዲታይ ታጎችን እንደምታስገቡ ወይም ደግሞ Facebook ላይ ፎቶአችሁ በብዙ ሰዎች ጋር እንዲታይ ልክ ሰዎች ላይ ፎቶአችሁን ታግ እንደምታረጉት እዚህ ጋር ታግ ብታረጉ ጥቅሙ ምንድነው ማለት ነው እዚህ ዲዛይን ላይ ሰዎች ያገኙዋችኋል ለምሳሌ amazing ምናምን ብሎ ሰርች በሚያደርጉ ጊዜ ዲዛይን ክራውድ ላይ የሚፈልጉትን ስራ ለማሰራት amazing ምናምን በሚሉ ጊዜ የናንተ ፕሮፋይል እናሱ ጋር ይመጣል ወይም ደግሞ ጎግል ላይ ሰርች በሚተደረጉ ጊዜ ሰዎች የሚፈልጉት ነገር amazing ምናምን ብሎ ሰርች በሚያደርጉ ጊዜ የናንተ ፕሮፋይል ማለት ነው ይመጣል ማለት ነው እዚህ ጋር ቼክ ማርክ ትችላላችሁ ያው ታክስ ሄልፕ ዩ ዲዛይን ቢ ፋውንድ ባይ ዲዛይን ክራውድ ኢላማ ካስተመር ኢላማ ነው በዲዛይን ክራውድ ካስተመር
ደንበኞች ማለት ነው ቶሎ ልትገኙ ይችላልላችሁ የፈለጋችሁ ታገዚ ጋር በማስገባት እና ደግሞ በጎግል ሚናች አያችሁ እዚህ ጋር and on google ይላል እዚህ ጋር ማግኘት ይችላልላችሁ ማለት ነው ከዛም በኋላ እዚህ ጋር ወረታች ዝቅ ትላላችሁ ማለት ነው እዚህ ጋር ከፈለጋችሁ ምን ይላችሁ ማለት ነው have included stock photo or clip art in your design ይላል ማለት ነው እዚህ ጋር yes እና ከተጠቀማችሁ yes ነው ማለት ይችላልላችሁ እንደገና ደግሞ የራሱ ፖሊሲ ህግ አለ ማለት ነው ፖሊሲ ለምሳሌ submit ወይም ደግሞ upload በመታረቁ ጊዜ ምን አይነት ዲዛይን ሰብሚት እንደምታረጉ ወይም ደግሞ ለዛ ሰው እንደምትልኩለት እዚህ ጋር ዩዘር አግሪመንት ኤንድ ኳሊቲ ስታንዳርድ ሚላለ እሱን ብታነቡ ሞር የተሻለ ነው ዝም ብላችሁ የሰራችሁትን ስራ ከመስሩ እዚህ ጋር አግሪመንቱንና ፖሊሲውን ማንበብ አለባችሁ ማለት ነው ከዛም በኋላ እዚህ ጋር yes ትሉታላችሁ ሰብሚት አፕሎድ ታረጉታላችሁ ማለት ነው ቀጥታ ለዛ ሰው ይደርሳል የሰራችሁት ነገር አሪፍ ከሆነ ቀጥታ ያ ሰው ይማርስ ነው ብሩን ይልክላችኋል 100 አይ ቲንክ $110 መሰለኝ ቀድሜ ያየሁት $110ን ይልክላችኋል ማለት ነው እሺ እንዴት ነው አሁን ለምሳሌ ቀደም ዌች ሊስት ያልኳችሁን አንዴ ወደ ኋላ ሄጄ ላሳያችሁ አሁን ለምሳሌ እዚህ ጋር እንደምታዩት ቀደም አርቱ ዌች ሊስት የሚለውን በኋላ ሳያያችኋል ብዬ ነበር አርቱ ዌች ሊስት የሚለው አሁን ለምሳሌ ብዙ አይነት ስራዎች መጡ ከዛም በኋላ እነዛን አንድ ያያያናችሁ ለምሳሌ ብራቹ አሪፍ ከሆነ ቆይኝም በኋላ ለመስራት ፈልጋለሁ ካላችሁ ምን ታረጋላችሁ ማለት ነው እዚህ ጋር አርቱ ዌች ሊስት የሚለውን አንድ ክሊክ ታረጉታላችሁ ከዛን አድድ ይላል አይታችኋል እዚህ ጋር አድድ ማለት ጋብቷል ማለት ነው አድድ ሆኖላችኋል ማለት ነው ከዛም በኋላ ቀስ ይያላችሁ ያንዱ ስራ ከጨረሳችሁ በኋላ ያንዱ ለመስራት ከፈለጋችሁ የትይዳላችሁ ማለት ነው እዚህ ጋር ማይ ፕሮፋይል መተላለች ማይ ፕሮፋይል መተላለች አንድ ክሊክ አድርገን እዚህ ጋር ፕሮፋይል ሴቲንግ ይላል አንድ ቀረብ አድርጌ ላሳያችሁ እዚህ ጥግ ላይ ከሄዳችሁ በኋላ ሞባይላችሁ ወይ ከርሰራችሁን የኮምፒውተራችሁን እዚህ ላይ በመታሰርፉ ጊዜ ፕሮፋይል ሴቲንግ ይላል ፕሮፋይል ሴቲንግ ምንሆን አንድ ክሊክ እናረጋለን ከዛን እዚህ ጋር እንደዚህ ያመጣልና ማለት ነው እንግዲህ እዚህ ጋር ላሳያችሁና አንዲ በጎን ከተደረደሩት ውስጥ ኦቨርቪው ኖቲፊኬሽን ኢንቫይት ሰብሚሽን ምናም ይላሉ እዚህ ጋር እንግዲህ ሰብሚት ለዛ ሰው እየሰጠመት ልኩለት ለአንድ ሰው ስራችሁን ስታስገቡ እዚህ ጋር ያስቀምጣላችሁ አንድ አስገብታል ሁለት አስገብታል ይያለ አስገባላችኋል ሜሴጅም እዚህ ጋር ማየት ትችላላችሁ የተላከላችሁ እዚህ ጋር እንግዲህ ዌች ሊስት አለ ብዙ ስራዎችን አሁን ማርክ ማርክ አርጋችሁ መርጣችሁ ቀስ በቀስ ለመስራት ከፈለጋችሁ ዌች ሊስት ውስጥ ቀደም ዌች አድ ያረጋችሁ እዚህ ውስጥ ይቀመጥላችሁ ማለት ነው ይሄንን አንድ ክሊክ ታረጉታላችሁ ከዛም በኋላ እዚህ ጋር ያስቀምጣላችሁ አይታችሁታል እዚህ ጋር በተራ አርጉ በዘርፍ አርጉ አሁን ለምሳሌ 10 ይመረጣችሁት ከሆነ 10ዎቹን እዚህ ጋር ያስቀምጣላችሁ በኦርደር አርጉ ማለት ከዛም በኋላ ያንዱ ስራ ሲጨርሱ የሁለተኛው ስራ የሶስተኛው ይያላችሁ መስራት ትችላላችሁ ማለት ነው እንግዲህ የሰራችሁት የመረጣችሁት ነገር ምንድነው ካላችሁ ታይፑን ማየት ትችላላችሁ እንደገና ደግሞ እዚህ ዴድላይኑ ማየት ትችላላችሁ ይሄ ስራ ለምሳሌ ከጊዜ ለምሳሌ ከ27 ቀን ወይ ምናምን ላይ መጣችሁ ይሄንን ስራ ብታስገቡለት ያ ሰውዬ ምንም ጥቅም የለውም ማለት ኪሳራ ነው የሚሆነባችሁ ስለሆነ በዚህ በ25 እና በ26 ቀን ለምሳሌ እዚህ ጋር ማክሲመም ያሳየው በ26 ቀን ያልቃል ነው ይሄ ፕሮጀክት የሚለው አሁን ለምሳሌ 27ኛው ላይ መጣችሁ በተሰራ ፕሮጀክት ብታስገቡለት ምንም ጥቅም የለውም ማለት ነው እንደገና እዚህ ጋር ደግሞ ማየት አለባችሁ ኦፕን ይላል ስታተሱ ኦፕን ነው ምክንያቱም ከ27 ቀን ወይ ደግሞ 28ኛው ቀን ላይ ስትመጡ ይሄኛው ክሎዝድ ሆኖ ነው የሚጠብቃችሁ ነገር ግን ኦፕን ካለ ስካውን ድረስ አቬለብል ነው መስራት ትችላላችሁ ከዛ ሰውዬ ጋር ኮሙኒኬት አርጋችሁ ብር መስራት ትችላላችሁ ማለት ነው አሁን ቪዲዮ እንደምጠቅማችሁ ተስፋ አደርጋለሁ እንግዲህ ደግሞ ብሩን እንዴት ነው የምናወጣው ካላችሁ ወደታች እዚህ በጎን ከተደረደሩት ውስጥ ወደታች ዝቅ ብላችሁ እዚህ ጋር ፔአውትስ ሚላለ ፔአውትስ ሚለውን አንዴ ክሊክ እናረጋለን ከዛ ፔአውት እንደነካ ማለት ነው እዚህ ጋር ምን ያመጣልና ማለት ነው ፔአውት ሜትድ ሚላለ ፔአውት ሜትድ በምንድነው እንዲከፈላችሁ የሚፈልጉት ሚላለ እሱንም አንዴ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ማለት ነው ፔአውት ሜትዱ መጥቶልኛ ማለት ነው እዚህ ጋር እንግዲህ ብሩን እንዴት ነው ማውጣት የምችለው ካላችሁ ልክ እንደ ዩቲዩብ $100 ወይም ደግሞ $100 በታችን ማውጣት ትችላላችሁ ማለት ነው እዚህ ጋር እንደምታዩት ማለት ነው አካውንት አንዴ ዙም አድርጌ ላሳያችሁ እዚህ ጋር እንደምታዩት አካውንት ይላል ማለት ነው እዚህ ጋር የፔዮነር ምልክት አስገብቶልኛ ማለት ነው ያው የሚከፈለኝ በፔዮነር ነው ማለት ነው ነገር ግን እዚህ ጋር ኢሜል ያስገባሁት ፔዮነር አልከፈትኩበትም ምክንያቱም አሁን ብር ሰርቼ ከዛ በፒዮነር ለላከል ሲለኝ እዚህ ጋር ሊከፍለኝ አይችልም ምክንያቱም እዚህ ጋር የፒዮነር አካውንት አልከፈትኩኝም በዚህ ኢሜል አድሬስ ዝም ብዬ ለኤግዛምፕል ነው ይሄን ኢሜል ያስገባሁት እናንተም ዝም ብላችሁ ብታስገቡ ኪሳራ ነው የሚሆነባችሁ ሰራችሁት ብር ስለሆነ መጀመሪያ ላይ ቬሪፋይድ የሆነ የፒዮነር አካውንት መክፈት አለባችሁ የፒዮነር አካውንት እንዴት እንደሚከፈት ደግሞ መጨረሻ ላይ አሳያችኋለሁ ከዛ እዚህ ጋር ሴሌክት ማድረግ አለባችሁ ፔአውት 100 ይላል ማለት ነው እዚህ ጋር ምን እናላለን ሴሌክት ማድረግ አለብን ሴሌክትድ ኦሬዲ ይሄኛው ሴሌክትድ ሆኗል ማለት ነው ከፈለጋችሁ ደግሞ አይ እኔ በዚህ በፒዮነር መከፈል አልፈልግም ካላችሁ ደግሞ እዚህ ጋር ዲሊት ሚላለ ዲሊት ማርክ ትችላላችሁ አይ እኔ ደግሞ በፔፓል ነው እንዲከፈል የምፈልገው ካላችሁ ደግሞ እዚህ ጋር አድ ፔመንት ሜትድ ሚላውን እሱን አንዴ ክሊክ እናረጋለን ልክ ክሊክ እንዳረግነው እዚህ ጋር አማራጭ አመጣለና ማለት ነው እቺ ማሊስቷን አንዴ ክሊክ በመናረግ ጊዜ ፒዮነርና ፔፓል ሚላለ ፔፓል ሚላውን አንዴ ክሊክ እናረጋለን ከዛም በኋላ እዚህ ጋር ምን እናረጋለን ማለት ነው ኢሜላችንን
እናስገባለታለን ከዛም በኋላ ሴሌክት እናረጋለን ይሄንን ሴሌክት አርገነው እዚህ ጋር አድ ስናረጋው አውቶማቲካሊ ምን ይሆናል ማለት ነው ወደ ፕሮፋይላችን ይገባል ማለት ነው እንግዲህ እንደምታዩት በፔፓል እና በፒዮነር እንግዲህ እንዲከፈለኝ አርጋለሁ ማለት ነው ከሁለት አንዱ መርጣችሁ ሴሌክት ብታረጉ የሰራችሁት ብር ቀጥታ ወደ አካውንታችሁ ይገባል ማለት ነው እንዴት ነው ቬሪፋይ ማድረግ የሚቻለው ካላችሁ ደግሞ ወደ ኢሜይላችሁ ትገባላችሁ ከዛ እዚህ ጋር ዲዛይን ኮድ ራሱ ከዛ እዚህ ጋር አንድ ቀረብ አርጌ ላሳያችሁ እዚህ ጋር ክራው ዲዛይን ክራውድ ሚለውን ይሄኛው ኢምፖርታል ኮንፊርም ዩር ኢሜል አድሬስ ሚለውን እሱን አንድ ክሊክ እናረጋለን ከዛ ወደ ታች ዝቅ ዝቅ እንልና እዚህ ጋር ኮንፊርም ዩር ኢሜል አድሬስ ሚላለ ኮንፊርም ዩር ኢሜል አድሬስ ሚለውን እሱን አንድ ክሊክ እናረጋው አውቶማቲካሊ ምን ይሆናል ማለት ነው ቬሪፋይድ ይሆናል ማለት ነው ያው እንደምታዩት አውቶማቲካሊ ቬሪፋይድ ይሆናል ማለት ነው እዚህ ጋር ማወቅ ያለባችሁ ነገር አንድ ያነገርኳችሁ ነገር አለ እዚህ ጋር ልክ ኮንፊርም እንዳረጋችሁት ማለት ነው ፖስታል ኮድ አስገብላችኋል ኢትዮጵያ አሁን ሳይ ካውንትሪ ሚሊዮን እዚህ ጋር ነክታችሁ ቀድም አካውንት ስትከፍቱ በኢትዮጵያ ስለሆነ አውቶማቲካሊ ኢትዮጵያ ነው የሚለው ወይም ደግሞ ካላመጣላችሁ ኢቲ ብላችሁ ከኮምፒውተራችሁ ላይ ኢትዮጵያን ትመርጣላችሁ ከዛም በኋላ እዚህ ጋር ፖስታል ኮድ ይላል በ1000 መሙላት ትችላላችሁ ቀጥታ በዋናው በአዲስ አበባ ማለት ነው 1000 ታረጉታላችሁ ሲቲ ይላል ማለት ነው አዲስ አበባ ስቴት ይላል ማለት ነው ወይም ደግሞ አዲስ አበባ ውስጥ ያለ የአንድ ቦታ ያንድ ሰፈር ስም ማስገባት ትችላላችሁ ለጋር ምን ማለት ትችላላችሁ በእኔ ዝም ብዬ አዲስ አበባ አልኩት ወደ ላይ ከፍ ደሞ ወደ ላይ ከፍ ካላችሁ በኋላ አድሬስ ይላማት ነው አሁንም አዲስ አበባ ብላችሁ ያላችሁበትን ቦታ መጥቀስ ትችላላችሁ ማለት ነው ፎን ነምበር ይላ ስልክ ቁጥራችሁ ታስገባላችሁ ካምፓኒ ኔም ካላችሁ ችግር የለውም ይሄ ኦፕሽናል ነው መዝለል ትችላላችሁ ወይም ደግሞ የዩቲዩበር ከሆናችሁ የዩቲዩባችሁ ማስገባት ትችላላችሁ ወይም ደግሞ ካምፓኒውን ካምፓኒ ስትሰሩን ካላችሁ ማስገባት ትችላላችሁ ግዴታ አይደለም እሱ ሶ እነዚህ ከሞላን በኋላ እዚህ ጋር አፕዴት ዲቴል ሚለውን አንድ ክሊክ እናረጋለን እንደምታዩት እዚህ ጋር ማለት ነው your detail have been successfully updated ብሎኛል ማለት ነው ከዚህ በኋላ ያሉኝን ካናቫ ላይ እዚህ ካናቫ ላይ ማለት ነው የማገኛቸው ፒክቸሮች እያመጣው እዛ ዌብሳይት ላይ በመልቀቅ ማለት ነው ከዛ ዴል ወይ ደግሞ በመስማማት ብር መስራት ትችላላችሁ ማለት ነው አይ ሆፕ ይሄ ቪዲዮ በጣም እንደጠቀማችሁ ተስፋ አደርጋለሁ ማለት ነው እንግዲህ የማስተር ካርድ ወይ ደግሞ ፒዮነር እንዴት ነው መክፈት የሚቻለው ካላችሁ ከዚህ በፊት የሰራሁት ቪዲዮ አለ እዚህ ጋር ፍለፊት እንደምታዩት ማስተር ካርድ በነጻ በኢትዮጵያ ማስተር ካርድ እንዴት ማግኘት ይቻላል ብዬ የሰራሁት ከሶስት ወር በፊት የሰራሁት ቪዲዮ ነበር ማለት ነው ይሄንን ቪዲዮ አሁን ይሄ መጨረሻ ቪዲዮ እንዳለቀ ኢንዲስክሪፕሽን ላይ አስቀምጣላችኋለሁ ወይም ደግሞ ኮሜንት ላይ አስቀምጣላችኋለሁ እንዲሁም ዲስክሪፕሽን ላይ የማስቀምጣላችሁ ይሆናል ማለት ነው ፕሊስ ለዚህ ቻናል አሁን በድጋሚ ለማስተዋወስ ያህል አዲስ ከሆናችሁ የቻናሌን ሰብስክራይብ በማድረግ የደወል ምልክት መንካታችሁን አትርሱ ማለት ነው እኔ አብራችሁ የነበርኩኝ ባስሌኒ ቻናሉን ባሳብቲቭ ነው በቀጣይ ቪዲዮ በሌላ አርስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው